አንድ ጳጳስ ብቻውን ዲያቆን መሾም ይችላል ብቻውን ቄስ መሾም ይችላል ብቻውን ግን ኤጲስቆጶስ መሾም አይችልም ትዳር ያልመሰረተ ልጅ የሌለው የሃይማኖት እጸጽ የሌለበት መሆን አለበት የቤተክርስቲያኒቷን ትምህርት በምገባ ያወቀ የተማረ እነዚህ የተሾሙት 26 ልቃነ ጳጳሳት በምን መስፈርት ነው የተሾሙት ይሄ ሳይሆን ግን ሱመት ተደርጓል አሁን ይሄ የተደረገው ሹመት ትክክለኛ ነው ወይ የተሾሙ ሰዎች መስፈርቱን ናቸው ወይ እንግዲህ ምክንያቱ ምንድን ነው በጥልቀት መናገር የሚችለው ቅዱስ ነው ህዝቡን በቋንቋ ማገልገል ለቤተክርስቲያን አዲስ ወይም ዛሬ የምንነገራትም አጀንዳ አደለም ይሁን ሹመት የተፈጸመባቸው አባቶች እዛኛው ቦታ ሄደው ይሄኛውን የቋንቋን ችግር ይፈታሉ ወይ የለነ ጥያቄ ነው የነን ቋንቋ ብቻ ነው ህዝቡ መናገር አለበት የምል ሆነ ጳጳሱ ለምብስና ማድረግም አይበቃም አንድ ሀገረ ስብከት አንድ ጳጳስ በቂ ነው ሀገረ ስብከቱን ትቶ ደግሞ ረጅም ሰት እዚህ መቀመጥ አይፈቀድ ብ እንግዲህ እውነት ለመነጋገር ቋንቋቸውን የምስሉ ልቃነ ጳጳሳት አሉ የአካባቢው የተመደቡ አይ ቋንቋ የሚችል ሰው የሾምኩ ነው ካለ ውሸት ነው የሾም ነው ይሄንን ለመፍታት ነው ብለዋል ስነዶሱ ለመመፍታት አቃተው እንግዲህ ቅዱስ ስነዶሱ እነዚህን አባቶች ጠርቶ በምመካከሩበት ጊዜ እውነቱ የትጋዳለ በሰፊው ምናን ሊያውቁት ይችላል ብል እምነት አለ እውነት ቤተክርስቲያ ያለ ሁለት ተከፍላለች ወይ ሐዋርያት በሰበሰቧት በአንዲት ቅድስት የሁሉ በሆነች ቤተክርስቲያን እናምናለን የኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን አንድ መንበር ነው ያላት የኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን አንድ ፓትራሪክ ነው ያላት የኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን አንድ ቅዱስ ስኖዶስ ነው ያላት የሁሉንም ያላካተተ ስኖዶስ ነበር እኛ አሁን ሁሉን ያካተተ ስኖዶስ ሾመናል መስረተናል ብሏል ምን ማለት ነው ያ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለሁለት አተከፈች ልትከፈልም አትችልም እነዚህ ሶስቱ አባቶች የሾሙት መሾማቸው በላይ የጥፋታቸው መድበዋል ወደ ያገረ ሰው እኔ ስህተት ብዬ የምቆጥረው ዋነኛ አንዱ ደግሞ እሱ ነው አጳሳትን ወደ ስብከት የመመደብ ለዓላዊ ስልጣን የቅዱስ ንዶስ ነው የቅዱስ ንዶስን ልዕልና መጋፋት ነው ይሄ ስህተት ነው ጀማ ጳጳስ እያሉ ጳጳስ እንዴት ይሾማል ላሁላ እንዴት ጳጳስ ይመደባል መንግስት ዶግሞ ውስጥ አይመለከተውም ቀዶና ውስጥ አይመለከተውም እና መት ልክ ነው ልክ አይደለም ማለት አይችልም ከዛ ውጭ ያለውን ህግን የማስጠበቅ ጉዳይ መንግስት ስራ መስራት አለበት ነው የቅዱስነታቸው መልእክት አባቶቻችን እኔ ቤተክርስቲያን ፈተና ስገጥማት የመጀመሪ አይደለም የመጨረሻውም አይሆንም የቅዱስ ልዶስን ልዕልና ማረጋገጥ ነው የቅዱስ ልዶስ ልዕልና ማለት የቤተ ክርስቲያኒቷን የመወሰን አቅም ማረጋገጥ ነው መሾም የሌለበት ሰው ቅድም እንዳልኩ የሃይማኖት ጸጽ ያለበትን ሰው ጳጳስ አድርገሽ ህዝብ ላይ ማስቀመጥ ቤተክርስቲያን ላይ በደል መፈጸም ሰላም ጤና ስጥ ልንደኛ ተከታታዮቻችን እንደምናላችሁ ዛሬ እንግዲህ በእንግዳ ሰዓታችን ላይ መምህርን ይዘንላችሁ መተናል መምህርን የጋበዝንበት ዋና ምክንያት ደግሞ ይህንን ሁለት ቀን እሁድና ሰኞን ማለት ነው የሹመት ስነስርዓት ተካሂዷል ህገወጥ የሆነ የሹመት ስነስርዓት ማለት ነው ይህንን በተመለከተ መምህርን አንዳንድ ነገሮችን ልንጠይቃቸው እና ብጅታውን ልናጠራ እዚህ ስቱዲዮ ተገኝተናል አብራችሁን ቆዩ መምህር እንኳ እንደና መጡ መምህር እስኪ እንተዋወቅ ማን እንበል የስራ ድርሻዎትን መምህር አብይ ይባላለው በዚሁ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ውስጥ ሰባኪ ወንጌል መልካም እንግዲህ ሁላችንን የሚያስደነገጠን አንድ ሹመት ሀገራችን ኢትዮጵያ አስተናግዳለች ይህም የሆነው እንግዲህ ሹመቶችን ነው የጳጳሱ ሹመቶችን ነው ቤተክርስቲያኗ ሳታቅ ወይም ደግሞ ፓትሪያልኩ ሳያውቁ ይህን ሹመት ተካሂዷል የተካሄደበት ምክንያቶች ምንድን ናቸው እነማንስ ናቸው የሚሉት የመሳሰሉትን ጥያቄዎች እናነሳለን ለአብነት ያህል የመጀመሪያውን ግን እነዚህ ሶስት ጳጳሳቶች እነማን ናቸው ከሚለውን ጀምር እግዚአብሔር ስጥልን እንግዲህ ጥር አራት ቀን እንደኛ ዘመን አቆጣጠር በዚሁ ባሳለፍ ነው እሁድ ጠዋት ሶስት ብፅዋናመው ልቃነ ጳጳሳት ኤጲስቆጶሳትን መሾማቸውን ራሳቸው ብፅዋናመው ልቃነ ጳጳሳቱ በሰጡት መግለጫ ላይ ለማወቅ ችለናል እንግዲህ እነዚህ ሶስቱ ልቃነ ጳጳሳት አንደኛው ብዙ አቡነ ሳዊሮስ ናቸው ብዙ አቡነ ሳዊሮስ እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የደቡብ ምዕራብ ሸዋ ሀገረ ስብከት ልቀ ጳጳስ የምስራቅ አፍሪካ ሀገረ ስብከት ልቀ ጳጳስ እና እንዲሁም የምስካይ ዙናን መዳን ያለም ቤተክርስቲያን የበላይ ጠባቂ ናቸው ሁለተኛው ብዙ አቡነ ኦስታቲዮስ ናቸው ብዙ አቡነ ኦስታቲዮስም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢሉባቡር እና በደሌ ቡኖ በደሌ አይጉረ ስብከት ሊቀጳጳስ እንደዚሁም በሰሜን አሜሪካ የሚኒሶታ አገረ ስብከት ሊቀጳጳስ ናቸው ሶስተኛው ብፁ አቡነ ዜና ማርቆስ ናቸው ብፁ አቡነ ዜና ማርቆስ የቦረና ጉጂ ምዕራብ ጉጂ እና ሊበን ዞኖች ሀገረ ስብከት ልቀጳጳስ ናቸው እንግዲህ እነዚህ ሶስቱ ብፁን አባቶች ናቸው እንግዲህ ጥር 14 ቀን 26 ኤጲስቆጶሳትን እንደ ሾሙ መግለጫ የሰጡት እነሱ ናቸው መልካም እንግዲህ ይህንን ተከትለን ጳጳሳቶቹ እንግዲህ መሾም ይችሉ ነበር ወይ የሚለውን ጥያቄ ይመልሱልኛል አያይዘው ደግሞ የተሾሙት ሰዎችስ ምን አይነት የትምህርት ደረጃ ነበራቸው ምን አይነት ቅኑና ላይ ነው የሚገኙ የነበሩት እግዚአብሔርስጥልን እንግዲህ በእኛ ቤተክርስቲያን ህገ ቤተክርስቲያንና ፍታነገስት ፍት መንፈሳዊ የምንላቸው ከዛም አልፎ ደግሞ የስርዓት መጻሕፍቶች አሉን እነዚህ የፅርዓት መጽሕፍቶች ከሐርያት ስለዶስ ጀምሮ ሌሎች ብዙ የስርዓት መጻሕፍቶች አሉ በተለይ ፍት መንፈሳዊና ህገ ቤት ክርስቲያናችን ኤጲስቆጶሳት እንዴት እንደመሾሙ በደንብ በሰፊ ያስቀምጣል ኤጲስቆጶሳት ለመሾም ቢያንስ ሶስት ልቃነ ጳጳሳት ኤጲስቆጶሳትን መሾም ይችላሉ ይላል በጣም ችግር ከሆነ ሁለትም ሊሆኑ ይችላሉ ይላል ፈታነገስቱ አንድ ግን ብቻውን ሊሾም አይችልም ይላል አንድ ሊቀጳጳስ ብቻውን ኤጲስቆጶሳትን አይሾምም ይላል በእኛ ቤተክርስቲያን ሶስት የክነት ደረጃዎች ናቸው ያሉት አንደኛው ታች ያለው የክነት ደረጃ ዲያቆን ወይም ድቁና ይባላል ሁለተኛው ቅስና ነው ሶስተኛው ይሄ ቅጵስና የምንለው እነዚህ ሶስት የክነት ደረጃዎች ናቸው አንድ ጳጳስ ብቻውን ዲያቆን መሾም ይችላል ብቻውን ቄስ መሾም ይችላል ብቻውን ግን ኤጲስቆጶስ መሾም አይችልም ሶስት ሆነው ኤጲስቆጶሳት መሾም ይችላሉ ቀዶና ይፈቅድላቸዋል አዎ ቀዶና ይፈቅድላቸዋል ሹመት መሾም ይችላሉ ግን ቀዶናው ላይ በግልጽ የተቀመጡ ነገሮች አሉ ምን ሲሆን ነው መሾም የሚችሉት የሚሉትን ነገሮችን በደንብ ማየት ያስፈልጋል በችግር ውስጥ ባሉበት ሁኔታ በተለይ ቅዱስ ፓትሪያሪኩ መገኘት በማይችልበት ሁኔታ ውስጥ ኤጲስቆጶሳትን ሶስት ድቃነ ጳጳሳት መሾም ይችላሉ ቅዱስ ፓትሪያሪኩ መገኘት በማይችሉበት ቦታ ስመት መፈጸም ይችላሉ ይላል ከዛ ጋር ተያይዞ የሚሾሙት አካላት ደግሞ የታወቁ በተለይ ምእመናን የመረጧቸው የዛ አካባቢ ምእመናን የእኛን ይወክለናል አባት ሆኖ ብመጣ ይመራናል ሊያስተዳድረን ይችላል ትምህርቱ በደንብ አድርጎ ተቀምጧል በፍታ ነገስቱ ላይ አራቱን ወንገላት የተማረ የቤተ መቅደሱን የውስጥ አገልግሎትም ህዝቡንም መምራት የሚችል የሚል በግልጽ የተቀመጡ መስፈርቶች አሉ በስነ መግባርም የታወቀ ከዛ አልፎ ደግሞ በእኛ ቤተክርስቲያን ጳጳስ የሚሆን ሰው ትዳር ያልመሰረተ ልጅ የሌለው የሃይማኖት እጸጽ የሌለበት መሆን አለበት አግብቶ የመለኮሰ ሰው አጳስ መሆን አይችልም አግብቶ መለኮስ ይቻላል እስከ ቁምስና ድረስ መሄድ ይቻላል አግብቶ ግን ልጅ ያለው ደብቆም ከሆነ ወልዶም ከሆነ ወደ ቅስና መሄድ አይችልም ይሄ አንደኛው ዋነኛው መስፈርት ነው ሁለተኛው የቤተክርስቲያን ትምህርት በምገባ ያወቀ የተማረ ሶስተኛ ማህበረሰቡ ያ ህብረተሰብ ለእኔ አባት ሊሆነ ይችላል ብሎ ምስክርነት ያለው ከዛ ማህበረሰብ ዘንድ ምስክርነት ያለው ሊሆን ይገባል ነው እነዚህ የተሾሙት ስድስት ልቃነ ጳጳሳት በምን መስፈርት ነው የተሾሙት ብለሽ በጠይቅኝ ያው አባይ ገሌ እዚህ ቦታ ነበሩ ትምህርታቸው እንዲ ነው እዚህ ወል ማለት አልችልም እነሱም መግለጫ ሰጡ የሾሙት ብፁዋን አባቶችም የመጀመሪያ ስማቸውንና አሁን ጵጵስና ከያዙ በኋላ ያላቸውን ስማቸውን ብቻ ከመጥቀስ ያለፈ አባይ ገሌ ይባላል እዚህ ቦታ ይህን ተምሯል እዚህ ቦታ በዚህ ወቷል ይሄን ያይል የስራ ልምድ አለው እዚህ ቦታ አስተዳድሯል ይሄን ያይል ቤተክርስቲያን ስላገለገለ የዚህ አካባቢ ማህበረሰብ ውስጥ ደግሞ ይህን ዓይለመት ስለኖረ በኃይሉ ቋንቋውን ስለሚያውቅ ሾመናል የምል አንድም ነገር አልሰማንም። ስለዚህ ስለተሾሙት ሰዎች ምስክርነት መስጠት አይቻለም ሁለተኛ ሹመቱ በራሱ ማለት ነው በራሱ ቅዱስ ፓትራሪኩ አላቀውም ብለውታል ቅዱስ ፓትራሪኩ ካላወቁት አሁን ቅዱስ ልዶስ ቀጥሎ ስለምሰበሰብ ቅዱስ ልዶስ ሹመቱ ልክ ነው ልክ አይደለም የሚለው የመጨረሻ ውሳኔ ይሰጣል ማለት ነው ቅድም እንዳልኩሽ በቀኖና ቤተክርስቲያን ስመት መፈጸም ይችላል ሶስት ልቃነ ጳጳሳት ይሄንን ያልኩሽን ፕሪኮንዲሽኖች ካሙ አንደኛ ፓትራሪኩ መገኘት ሳይችሉ ቀርተው ሹሙ ራክ ይሰጣለው ካሉ ሁለተኛ በስደት ሀገር ሆኖ ከአቅም በላይ ችግር ከሆነ ይሄ ሳይሆን ግን ሹመት ተደርጓል አሁን ይሄ የተደረገው ሹመት ትክክለኛ ነው ወይ ቅዱስ ቤተክርስቲያን የምትፈቅደው ነው ወይ የተሾሙ ሰዎች መስፈርቱን የሚያሟሉ ናቸው ወይ ከዛም አልፎ ደግሞ ያን ማህበረሰብ የህዝብ ምስክርነት አላቸው ይ የምለው ስነ በቅርብ ጊዜ እነዚህ አባቶች አሁን የሾሙ አባቶች ከነዚህ ከሾሙት አባቶች መጨረሻ አካል የተሾሙት ስሾሙ የእያንዳንዳቸውን ህዝቡ ጭምር አስተያየት እንድሰጥበት አባይ ገሌ ትምህርት ደረጃው የኖረበት ቦታ ብዙ ነገሮች እየቀረበ ለህዝቡ ህዝቡ ሀሳብ እየሰጠበት በዛ ሀሳብ ላይ ምመናን እየተዋዩ እገለማ አይ ይሄ ክፍተት አለበት እየተባለ ነው ስመት ስደረግ የነበረው በዚህኛው አላየንም ድንገተኛ ነው የሆነው ሽመቱ አሁን ድንገተኛ ነው የሆነው ከዛ ጋር ተያይዞ የሾሙ አባቶች የሰጡትን መግለጫ አይተሾ ከሆነ ቅዱስ ስኖዶስ በተደጋጋሚ ስመት እንድሰጥ ጥያቄ አቅርበን ነበር እንግዲህ ይህን ቅዱስ ስኖዶስ ደግሞ መመለስ ያለበት ጉዳይ ነው በተደጋጋሚ ጥያቄ ቀርቦለት ያን ጥያቄ በአግባቡ ሳይመልስ ስለቀረ ምመናን ችግር ውስጥ እንዳይገቡ ቤተክርስቲያኒቷ አደጋ ውስጥ እንዳትገባ ቤተክርስቲያንን ከአደጋ ለማዳን ነው የሾም ነው ብሏል እውነት ያ ችግር አለ እንግዲህ ቅዱስ ንዱስ ይህን ይሄን ያይል ደብዳቤ ገብቶ ብፁዋን አባቶች ስመት መደረግ አለባቸው ብሎ ጠይቀው ያ ሳይደረግ ለምን ቀረ አንደኛ ተጠይቋሉ ይ ቅዱስ ንዱስ መልሰስትበት ሁለተኛ ተጠይቆ ከሆነ ስለምንድን ነው ሳይሾም ቀረው ሱመቱ ላይ የተነሳው መግለጫው ላይ ሁለተኛና በትልቅ እኔም በግሌ የምጋራው ማለት ነው ይሄን እንደግልም እኔም የምጋራው እንግዲህ ምክንያቱ ምንድን ነው የሚለውን በጥልቀት መናገር የሚችለው ቅዱስ ንዱሱ ነው አንዳንድ አባቶች ከአቅም በላይ ሀገረ ስብከቶችን ይዘዋል። ቀጥሎላን የነበረው ጥያቄ ይሄ ነበር እነዚህ ሸዋሚዎች እንግዲህ ያነሷቸው ሶስት አቤት ምክንያቶች አሉ ዋና ዋና ብለው ያነሷቸው ማለት ነው አንደኛው የቋንቋ ጥያቄያቸው ነው የቋንቋ ጥያቄ አለባቸው የሚወክሉን ጳጳሳቶች ለቦታው የሚመጥኑ አደሉም አይደሉም ቋንቋውን በደንብ አይችሉም እና የተለያዩ ምክንያቶችን በቋንቋ አንጻር ያነሳሉ ሁለተኛው ደግሞ የተለያዩ ሀገረ ስብከቶችን ከሁለትና ሁለትና ከሁለት በላይ የሆኑ ሀገረ ስብከቶችን በአንድ ጳጳስ እንዲያስ ተደርገዋል የሚል ነው ሶስተኛው ደግሞ እጅግ በጣም አቅመ ደካማ ና በህመም እየተሰቃዩ ያሉ ጳጳሳቶች ናቸው ያሉት የሚሉ ሶስት ዋና ዋና መከራከሪያ ነጥባቸውን መግለጫቸው ላይም ሰጥተዋል ከዚህ በፊት ያወጡት መግለጫ ላይ እና ይህንን ፓትሪያልኩ ያቅ ነበረ ወይ ሁለተኛ ደግሞ ፓትሪያልኩም ያወጡት መግለጫ ላይ ድንገተኛ የሆነ ውሳኔ ብለው ነበረ ግን እርሱም ቅድም ለማነሳሳት እንደሞከሩት እኔም ባለኝ መረጃ መሰረት እነዚህ ሹመቶች ሊካሄዱ እንደሆነ ከአንዳንድ ሰዎች ፍንጭ አግኝተን ነበረ ለብዙ ጳጳሳቶች እየተነገረ እንደነበረ መረጃዎች ደርሰውናል እና ይሄ ምን ያህል እውነት ነው ያነሷቸውስ ሀሳቦች ተገቢ ናቸው ወይም ይሄ በደንብ በግልጽ መመናንም ህዝቡን ማወቅ ያለባቸው ነጥቦች ያሉ ይመስለኛል እዚህ ቦታ ላይ አንደኛ ከቋንቋ ጋር ተይዞ የምነሱ አሁን እነዚህ አባቶች የተሾሙ አባቶች ባለኝ መረጃ ከዘጠኝ የተለያዩ ብሔረሰቦች የተወጣጡ እንደሆኑ ነው እንግዲህ የተነገረው ከምደባቸው መንጻር ስንመለከት ሁለተኛ ለምሳሌ የተሾሙ አባቶች ልቃነ ጳጳሳት በየሀገረሰብ ስብከታቸው ዋና ዋና ስራቸው ምንድን ነው ብለውን በደንብ ማወቅ ያስፈልጋል ልቃነ ጳጳሳት መምራት ነው ሀገረ ስብከቱ የበላይ መሪዎች ናቸው አንድ ሀገረ ስብከት የበላይ ሀላፊው ሊቀጳጳስ ነው ሀገረ ስብከት የበላይ ሀላፊ ሊቀጳጳስ ከሆነ ምን ምንድን ነው ለምሳሌ ከዛ ካለው ከቤተክርስቲያኒቷ ውጭ ካለው የመንግስት መዋቅር ጋር የሚደረጉ ስብሰባዎችን ውይይቶችን የማድረግ ሀላፍነት ልጠበቅበት ይችላል ከታች ያሉትን አገልጋዮቹን የመምራት የማስተባበር ስራዎችን ይሰራል ከዛ ባለፈ ቀዳሽ ካህናት አሉ ሰባኪያ ነውንጌን አሉ ይሄን የመሳሰሉ ብዙ ትሎች አሉ ከስር ያሉት ህዝቡን በቋንቋ ማገልገል ለቤተክርስቲያን አዲስ ወይም ዛሬ የምንነገራትም አጀንዳ አይደለም የቋንቋ አገልግሎት በቤተክርስቲያኒቷ ውስጥ በሁሉም ቦታ መኖር አለበት ያቅምም እየተደረገ ነው በዚህ ጉዳይ ክፍትታለ አሁ ክፍትታለ ገና ያልተሟሉ ነገሮች አሉ ግን እውነት አሁን የተሾሙት አባቶች ሱመት የተፈጸመባቸው አባቶች እዛኛው ቦታ ሄደው ይሄኛውን የቋንቋን ችግር ይፈታሉ ወይምል የለለ ነው የቋንቋ ችግር በአንድ ጳጳስ አይደለም የምፈታው ተተኪ ሰባኪያንን በማፍራት እዛ ስር ያሉ ካህናትን በማፍራት ንስ አባቶችን በቋንቋ ህዝቡን ኦሮሚያ ክልል ያሉት ካህናት ኦሮሚኛ እንድችሉ ቋንቋውን በማስተማር ምክንያቱም ከህዝቡ ዕለት ዕለት የምገናኘው ጳጳሱ አይደለም ቄሱ ነው የንስ አባትና ልጆች ግንኙነት ዴይሊ በየቀኑ የሚያስፈልግ ነው ላይ ቋንቋን እንዲችሉ ማስቻል ሊቀጳጳሱ ይሄን የማስተባበር ስራ ነው መሰለው እንዲሰለጥኑ ህዝቡን የሚያስተምሩ ሰባኪያን ቋንቋን የሚችሉ መሆን መቻል አለባቸው ምክንያቱም እዛ አካባቢ የምንነገረውን ቋንቋ ሰባኪው በደንብ አውቆ ህዝቡን ካላስተማረ ህዝቡ ወደምፈለግበት ቦታ ማምጣት አይቻልም ካህናቱ የቤተ መቅደሱ አገልግሎት ቤተክርስቲያናችን የአምልኮ ቋንቋ አለ አካባቢ ቋንቋ ላይ ኦሮሚኛ ሆን ትግርኛ ጉራግኛ ሆን ቅዳሴው ከገዙ ጋር ተያይዞ ተሳልጦ ህዝቡ የሚሰማበትን መንገድ ማመቻቸት ያስፈልጋል ይህን ደግሞ የየቀን አገልግሎት ውስጥ ያሉ ሰዎች ናቸው ይህን መስራት ያለባቸው ጳጳሱ ይህን የማስተባበር ከአራት ማሰልጠኛዎች የተከፈቱ ካሉ ዛውስጥ ገብቶ ሰዎች የማድረግ ከዛ በኋላ ደግሞ ይሄ ህዝቡ በሁለንተና ቤተክርስቲያን እድገት ላይ እንድሳተፍ ከታች ያለውን የማስተባበር ጉዳይ ነው እንጂ ጳጳሱ ብቻውን ቋንቋ ስለቻለ ችግር ይፈታል ብሎ አራት ነጥብ አድርጎ ማስቀመጥ ከባድ ነው ጳጳሱ ጳጳስ ነው እረኛ ነው የፈለገ ቋንቋ ይናገር ህዝቡ በምሰማው ቋንቋ ህዝቡን በዛ መንገድ የማሰልጠን ሀላፍነት ካልወሰደ ለብጵስና መብቃት የለበት የኔን ቋንቋ ብቻ ነው ህዝቡ መናገር አለበት የሚል ሆነ ጳጳሱ ለብጵስና ማድረግም አይበቅም ህዝቡ ኮንስኛ ተናጋሪ ከሆነ የኮንሶ ቋንቋ እንዲችል ህዝቡ ላይ ስራ መስራት መቻል አለበት ጳጳሱ ይሄ ነው ስራ ምጥም እረኛ ነው የመጨረሻው እኮ የመንጋው ጠባቂ ጳጳሱ ነው በዛ ሀገር ስብከት ውስጥ ይሄ መጀመሪያው ነው ሁለተኛው እኔም የምጋራው ነው ሁለተኛው ችግር ምንድነ ሁለተኛው ችግር አንድ ጳጳስ ብዙ ሀገረ ስብከት ማስተዳደር እኔ ኢትዮጵያ ክርስቲያን ቅዱስ ስዱዶስ ይሄ ተደጋጋሚ ከብዙ አቅጣጫ የምነሳ ጥያቄ ነው አንድ ጳጳስ አምስት ሀገረ ስብከት የሚያስተዳድራል ይሄ ከባድ በሽታ ነው በሽታም ጭምሮ ለምን መሰለች በሽታ ስንል ለምን ይሄ ሆነ የምለውን እሁን ድቴል አንስቼ አባቶቻችን ጳጳሳት መሾም ለምን አቃታቸው አምስት ሀገረ ስብከት አምስት ጳጳስ ይፈልጋል ብዙ ገዳማት አሉን ብዙ መነኮሳት አሉን ብዙ የተማሩ አሉ ስለዚህ መስፈርቱን የሚያሟሉ ቢያንስ ለዛ አካባቢ አሁን ለታሰቡት አካባቢዎች ቋንቋውን ጭምር የሚችሉ ብዙ መነኮሳት አሉ እሺ ለምሳሌ አንድ ጳጳስ ጋምቤላን በልቅ ጳጳስነት ይመራል አሶሳን በልቅ ጳጳስነት ይመራል ምዕራብ ወለጋ ኪምቢን በልቅ ጳጳስነት ይመራል ደንብ በልቅ ጳጳስነት ይመራል ደቡብ ሱዳንን በልቅ ጳጳስነት ይመራል አምስት ሀገረ ማለት ነው ይሄ ማለት በጣም የተለያዩ ለነግርሽ ነው ከጋምቤላ ግንቢ በአውሮፕላንም በምናምን የምትጅበት አደለ በመኪና ነው ኢቨን እዛ ዞረሽ ደግሞ ደንብ ዶሎ ትጃለሽ ከዛ ደግሞ ሄደሽ ወደ ትጃለሽ ወደ አሶሳ ትጃለሽ ደቡብ ሱዳን ከኢትዮጵያ ውጭ አንድ ጳጳስ ይሄን ሁሉ ይመራል አንድ ጳጳስ በዛው ልክ ጅማን ይመራል ደቡብ ጎንደርን ይመራል ኮንታን ይመራል ዳውሮን ይመራል ተቀራራቢ አይደሉም ይሄ ቤተክርስቲያነት መፈታት ያለባት ችግር ይሄን ለመፍታት ነው ነው አሁን እነዚህ አባቶች አንዱ መግለጫቸው ላይ ይሄን ለመፍታት ነው የሾሙ ለመፍታት ነው የሾሙት ስኖዶሱ ያኔ ሲቀረብ እውነት ይሄን ለመፍታት ነው የሾሙት ሱመቱ ከዚህ ጋር አይገናኝም በቅዱስ ግን ለምን ቅዱስ ስኖዶሱ ሳይሾም ቀር ይሄ ሀገረ ስብከቶች አሉ ይሄ እኔም ሼር የማያደርገው እንደ ቤተክርስቲያን መፈታት የነበረባቸው አንድ ሀገረ ስብከት አንድ ጳጳስ በቂ ነው ምክንያቱም አባት ነው ከልጆቹ መለየት የለበትም ብዙ በዛም ልክ ደግሞ እኮ አዲስ አበባ መቀመጫቸው ደግሞ ቤት አላቸው አዲስ አበባ አባታት ነው ሀገረሰብ ከቶን ትቶ ደግሞ ረጅም ሰዓት እዚህ መቀመጥ ደግሞ አይፈቀድም ብኛ ቤተክርስቲያን ቤተክርስቲያን እንደም የምትለው አንድ ጳጳስሀገረሰብ ከቱ ምስቱ ነች ነው ሀገረሰብ ከቱ ምስቱ ነች ማለት ከምስቱ ባል ተለይቶ ያድርም ልቀ ጳጳስም ከሀገረሰብ ከቱ የትኛው ሀገረሰብ ከት ነው የሚያድረው አምስት ያለው የትኛው ነው እውነትን እኮ ነው አምስት ሀገረሰብ ከት ያለው አባት የት ሄደው ነው የሚያድረው ይሄ በጣም ክሪቲካል ዜ ያው አዲስ አበባ ላይ ደግሞ ረጅም ጊዜ ይቀመጣል አልኮሽ እኮ እኔ አሁን ቋንቋ የምችሉ ጳጳሳት አሉ ሮሚኛ የምችሉ ጳጳሳት አሉ ትግርኛ የምችሉ ጳጳሳት አሉ ጉራግኛ የምችሉ አሉ እንግዲህ ለመነጋገር ቋንቋቸውን ልቃነ አሉ የተመደቡ ለምሳሌ ጉራጌ ላይ ጉራጌኛ የምችል ጳጳስ ላይ ላይ የምችሉ ብዙ የተመደቡ በዛ በቋንቋቸው ምን ያህል ሰርተው ምን ያህል አትርፏል የሚለውን ስለዶሱ ቁጭ ብሎ መገምገም አለበት ማየት ለህዝባቸው የምፈለገውን በተከፈተው ማሰልጠኛ ተተኪዎችን አፍርተዋል እያፈሩ ነው ከአናት ማሰልጠኛው ተዘግቶ መታየት በዛ ሳያፈሩ አይ ቋንቋ የሚችል ሰው የሾምኩ ነው ካለ ነው እግዚአብሔር ስለማንችል አስቸኳይ የሆነ መፍትሄ ሊሰጠ የሚገባ ነው ምክንያቱም እነዚህ አባቶች የሾም ነው የሾም ይሄንን ለመፍታት ነው ብለል ስንሎሱ ለመመፍታት አቃተው እነዚህ አባቶች በተደጋጋሚ በደብዳቤ ተጠይቆ ስንዶሱ መፍታት ስላልቻለ እኛ ይህንን ለመፍታት ብሏል ከሶስቱ ሀሳባቸው አንዱ ይሄኛው ነው ይሄን ለመመፍታት አቃተው ሶስተኛ ተነሱ በእድሜ የገፉ ያረጁ የሞቱ ህመም ላይ ያሉ በቅርብ ጊዜ ትልልቅ አባቶች አርፏል ትልቅ ጳጳሳት የመጀመሪያውን ከብፁ አቡነ ጳውሎስ በፊት የነበሩ አሁን ከብ አቡነ ማቲያስ ጋር የነበሩ ብ ቅዱስ አቡነ መርቆሪዎስን ጨምሮ የመቱ ልቅ ጳስ ታላቅ አባት የነበሩ በእውነት ብ አቡነ ሚካኤል አርፏል ብ አቡነ ዳንኤል ቅርብ ጊዜ ብዙ አባቶች በተከታታይ ሞተዋል በነዚ አባቶች ቦታ ቤተክርስቲያኒቷ ጳጳሳትን ማለት አልሾመችም ለምን መቆየት አስፈለገ ምክንያቱም የነሱ አባቶች ሲያርፉ የነሱ ቦታ ክፍት እየቀረረ ሄደው ያ ክፍት ሲሆን ነው እየሾምን ያለ ነው ይሄ ክፍተት እንዳይፈጠር ማለት ነው ቶሎ መሾም ነበረበት የሚሆኑትን መርጦ የምለው ነገር እንዳለ ግን የነዚህ ሶስቱ የተነሱት ምክንያቶች ናቸው ወይ አሁን ጳጳሳት ስመት ምክንያት የሆኑት የምለውን እንግዲህ ቅዱስ እነዚህን አባቶች ጠርቶ በምመካከሩበት ጊዜ እውነቱ እየተጋ እንዳለ በሰፊው ሊያውቁት ይችላል መልካም እንግዲህ ይህንን ሁሉ ካነሳም በኋላ ቤተክርስቲያን ለሁለት ተከፍላለች የሚሉ ግለሰቦች እያዳመጥ ነው ሶሻል ሚዲያው ላይ ሚኒስትሪ ሚዲያውም ላይ እንግዲህ እንደዚህ ነገሮችን እየሰማ ነው ያለ እውነት ቤተክርስቲያን ለሁለት ተከፍላለች ወይ እኛ የዘውትር ጸሎታችንም አንድ ነው እንዲ ነው የዘውትር ጸሎት ወነ አምን በአሀቲ ቤተክርስቲያን እንተላይ ሁሉ ጉባኤ ዘዋርያት ነው ምን ማለት ነው አዋርያት በሰበሰቧት በአንዲት ቅድስት የሁሉ በሆነች ቤተክርስቲያን እናምናለን የኢትዮጵያ ኦርቶዶክስ ተዋ አንድ መንበር ነው ያላት ኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን አንድ ፓትራሪክ ነው ያላት የኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን አንድ ቅዱስ ንዶስ ነው ያላት እነዚህ አባቶች ቅድም እንዳልኩሽ ኤጲስቆጶሳት ነው የሾሙት ኤጲስቆጶሳቱን ሾመው እኛ ለብቻ ስንዶስ ነን ካሉ ሌላ አደጋ ነው ኤጲስቆጶሳቱን የሾሙበትን ምክንያት ግን ቅድም ሶስቱን አንስተዋል በንግግራቸው ውስጥ እኔ ዳይጸ ልሳኔ ሆን ሆን ብሎ ተናግረውትን ብፁ አቡነ ሳይሮስ ሁሉንም ያላካተተ ስነዶስ ነበር እኛ አሁን ሁሉን ያካተተ ስነዶስ ሾመናል መስረተናል ብሏል ምን ማለት ነው ያ እነዚህን ተሸሚዎች ወደ እነዚህኞቹ ደባልቀን ሁሉንም ያካተተ ስነዶስ በጋራ መሰረትን ነው ነው ወይስ አቡነ ሳይሮስ አቡነ ዜና ማርቆስና አቡነ ስጣቴዎስ ሶስቱ ለብቻቸውን እነዚህን 26 ስድስቱን ጨምሮ 2ዘጠኝ ሆኖ ሌላ አዲስ የኢትዮጵያ ኦርቶዶክስ ተሰንዶስ ላይ የመሰረቱት አዎ ራሳቸውንም ሲኖዱስ ብለው እየጣሙ ነው የሚገኙት አዎ እሱ ነው ነው አሁን ቀድም ያነሳውልሽ ያ ዳይ ዘልሳ ሁን ያኛው ሰንዶስ ነውት ሰው የተሰበሰበ ስለሆነ እኛ ሁሉን አቀፍ ሲኖዶስ አዋቅረናል ለብቻ ነው ነው ወይስ ይሄ እነዚህ ተሾሙት አባቶች ከዚህኛው ጋር ተቀላቅለው በጋራ አንድ ሲኖዶስ ነው ስብጥሩን ማብዛት ነው ወይ የምለው እ ግልጽ ስላልሆን አሁን ነገ ከንጎዳ ዱስ ንዶ ሲሰበሰብ እነሱም ሲቀርቡ ሁኔታዎቹ ስለምታወቁ ማለት ነው እነዛ የሸሙ ተሻ ወደዚህ ይቀላቀላሉ ወይ እሱ ራሱ ሌላ ጥያቄ ነው ምነ ሌላ ብሮ ጥያቄ ስለምነሳ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሁለት አተከፈለችም ልትከፈልም አትችልም ቅድም እንዳልኩ አንድ ቤተክርስቲያን ናት አንድ መንበር ነው ያላት የእኛን ፓትራይክ ለውጠርልሽ ብጽ ቅዱስ አቡነ ማትያስ አሉ ከብጽ ቅዱስ አቡነ ማትያስ በፊት ብጽ ቅዱስ አቡነ ጳውሎስ አሉ ከብፁዕ ቅዱስ ኣብነ ጳውሎስ በፊት ብፁዕ ቅዱስ ኣነ መርቆሪዎስ የሞቱ ታውቅር ነበሩ ከሳቸው በፊት ብፁዕ ቅዱስ ኣነ ተክል ሃይማኖት ነበሩ ከብፁዕ ቅዱስ ኣነ ተክል ሃይማኖት በፊት ብፁዕ ቅዱስ ነበሩ ከብፁዕ ቅዱስ ኣነ ቴዎፍሎስ በፊት ብፁዕ ቅዱስ ኣነ ባስሊዮስ ነበሩ ከብፁዕ ቅዱስ ኣነ ባስሊዮስ በፊት 117 ፓትራሪኮች የግብፅ ነበሩ 1 ኛው ፓትራሪካ ስደርሺ የመጽሐፍ ቅዱሱን ቅዱስ ማርቆስ እንደምታገኘ ከቅዱስ ማርቆስ በፊት ኢየሱስ ክርስቶስ የሾመውን ቅዱስ ጴጥሮስ እንደምታዩ ነው ከቅዱስ ጴጥሮስ ቀጥለች ስትጂ ኢየሱስ ክርስቶስ እንደምታዩ መንበሩ ይሄ ነው መስመሩም ይሄ ነው ስለዚህ ከማቲያስ እስከ ክርስቶስ ያለው ሰንሰለት ነው ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያሳየው እንጂ በጎን አዲስ መንበር የለም አዲስ ፓትራሪክ የለም ሶስቱም አባቶች አይ ሌላ መንበር ሌላ ፓትራሪክ ሾመናል ያሉትን አልሰማውም ብለው ከሆነ ግን ይሄ ትልቅ የሆነ ቤተክርስቲያን የመካድ የማካድ ነው እንደዛ ብለው ከሆነ በፍጹም መሆን የማይችልም መቁረጥ አይቻልም መንበር አይቆረጥም መንበር ቆርጠሽ ሌላ መንበር መምጣት ስለማንበር ስለማይቻል ማለት ነው መልካም እንግዲህ ቤተክርስቲያን የራሷ ድጉማና ቀንና አላት እና ፓትሪያሊኩ ደግሞ ሲናገሩ መግለጫቸው ላይ መንግስት ያግዘን አብሮኒስራ መንግስት ለመንግስት ሰተናል ሀላፊነቱን የሚል መግለጫን አውጥተዋል እና የቤተክርስቲያን የራሷ ዱግሞና ቀንና እያላት መንግስት መግባቱ ምን ያህል አዋጭ ነው ሌላ ነገሮችን አያስከትልም ወይ ወጣቱን አያስቆጣም ወይ ይሄ ትኩስ ሀይል ላይ ያለውን መንግስት እንደውም ከሃይማኖት የጸዳ ነው ይላል ህገ መንግስቱም ጭምርና ይህንን እርስ ከምን አኳያ ያዩታል እኔ ብጹ ቅዱስ አቡነ ማቲያስን መግለጫ ሰምቻለሁ ሶስት ነገር ነው የተናገሩት አንደኛ ስመቱ በኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን ቅዱስ ንዱስ ያልተመከረበት ድንገተኛ ነው ስለዚህ በውጭም ሀገር ውስጥም ያላቸው ብፁዋና መለቀ ነባታት ወደ መንበረ ፓትራሪክኑና በጉዳይ ላይ እንወያይ የመጀመሪያ ሀሳባቸው እዚህ ጋር እያይዞ እንዲመልሱልኝን አሁን የተመረጡት ጳጳሳቶች እና እነዚህ ሶስቱ የሾሙት ሰዎች የተጠራው ስብሰባ ላይ መካተት ይችላሉ ሶስቱ ተሸሚዎቹ ቅዱስ ንዱስ አባል ናቸው ተሸሚዎቹ መቸውቅና ተገኛ ገና ነው ሸሚዎቹ የራሱ የቅዱስ ስንዶስ ጳጳሳት መካከል ሶስቱ ናቸው ስብሰባው እነሱን ይመለከታል ሸዋሚዎቹን ይመለከታል ግን ሹመታቸው ልክ ነው ልክ አይደለም የሚለውን በቀኖና ቤተ ክርስቲያን እነሱ ያስቀምጧቸው ሶስት ነጥቦች አሉ ያ ሶስት ነጥቦች ተቀባይነት አለ ወይ በቅዱስ ልዱስ ዘንድ ለህዝቡ የነገሩትን ነው ስኖዶስም ላይ የሚያቀርቡት ስኖዶሱ አይ በእነዚህ በእነዚህ እንኳንም ሾማችሁልን ኑ እነዚህ ይግቡ አይ ከቀዶና ቤተክርስቲያን አንጻር ይሄን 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 ሚስ አርጋቸዋል ህግ ወጥሮ ተቀባይነት የለውም የሚለው ቅዱስ ንዱሱ ነው ስለዚህ ያንን ይሄን ተሸዋሚዎቹን አይመለከትም ገና የቅዱስ ንዱስ አባልም አለሆነ ሶስቱ ግን በህጋዊ መንገድ ተሽቦ እስካሁን የቆዩ ንጽን አቦልቀነ ባጳሳት ስለሆኑ እነሱን ይመለከታል ስብሰባ ስለዚህ ብጹ ቅዱስ ተገኙ ተብሏል በሀገር ውስጥም በውጭም ያሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ልቃነ ጳጳሳት ሁለተኛ ያነሱት አሁን አንቺ ያነሳሽው ነው መንግስት ጉዳዩን ጠበቃ ያደርግ ነዋል ምን ማለት ነው ይሄ መንግስት መሀል ገብቶ እነዚህን አዲስ ተሸዋሚዎችና የድሮዎቹን አደራድሮ ቀኖናው ጥሩ ነው ዶግማውን በዛ ይበሉ የምል እንደምታ የለ ማድረግም አይችልም መንግስትም መንግስት ምንድን ነው የሚያደርገው ቤተክርስቲያኒቱ ይሄኛው አሁን የተደረገው ስመት ያለ ቅዱስ ፓትሪያሪክ ያለ ቅዱስ ንዶስ ነው ልክ አይደለም ብላለች በዚህ መሀል በነገራችን እነዚህ ሶስቱ አባቶች የሾሙት መሾማቸው በላይ ጥፋታቸው መድበዋል ወደ ያገረ ስብከት ስህተት ብዬ የምቆጥረው ዋነኛ አንዱ ደግሞ እሱ ነው ወደ የሀገረ ስብከት አገር ጳጳሳት ያላቸው አገረ ስብከቶች ላይ ጭምር መድበዋል። ድሬዳዋ ጳጳሳ ተመድበዋል ተመድቧል ለው ላይ ጅማ ጳጳሳ አለው እጽቡነ ጥፋኖስ ሳሉ እሳቸው ላይ ተመድቧል አንዳንዱን ሀገረ ስብከት እንደም ቆራርጠውትም ጭምር ነው የመደቡት ለምሳሌ ቦረና ጉጂ ሊበን እነዚህ አንድ ሀገረ ስብከት ናቸው ጳጳስ አለው ግን አንዱን ዞን ለብቻ አንዱን ዞን ብቻ አንዱን አድርገው ጳጳሳት መድቧል ይሄን የማድረግ ስልጣን ግን የላቸው ጳጳሳትን ወደየሀገረ ስብከት የመመደብ ሉዓላዊ ስልጣን የቅዱስ ስኖዶስ ነው የቅዱስ ስኖዶስን ልዕልና መጋፋት ነው ይሄ ይሄ ስተት ነው ስለዚህ እና የቋንቋ ጥያቄ ነበር መጀመሪያ ላይ የነበራቸው አሁን ግን በጣም ወርደው ወርደው ወደ ይሄኛው ቅድም እንዳልኩሽ የችግር ያለባቸውን ቦታዎች ችግር ለመፍታት ነው ካሉ ኤጲስቆጶሳቱ ሾመዋል እኛ ሾመናል ብሎ ማድረግም የነበረባቸው ዝም ስላላቸው ስንዶሱ በተደጋጋሚ ተጠይቆ ዝም ስላለ አባቶች መልስ ስላልሰጣችሁ ሾመናል ይሁ ተቀበሉን ወደምትበድቧቸው መድቡ ማለት ነበረ እስከ መመደብ መሄድ የሰነዶ ስንስልጣን መጋፋት ነው አንዱ ስህተት ይሄ ነው ዋነኛ ስህተት መሾሙም ራሱ ልክ አይደለም ቅዱስ ንዶሱ ቅድም ባልነው መሰረት ነው ሾም ነው አይቶ ውሳኔ ይሰጣል ግን ሀገረ ስብከት ከተጨምር ጅማ ጳጳስ እያሉ ጳጳስ እንዴት ይሾማል ላሁላ እንዴት ጳጳስ ይመደባል መንግስት እንትንባል ስባል እሺ ጅማ ጳጳስ ቁጭ ብሏል ሌላኛው ጳጳስ ይሄዳል የት ነው ምገባው መንበረጵስና አንድ ነው ቅዳሴ ያሏ የትኛው አባት ነው የምጠራው በኛ ቤተክርስቲያን ሀገረ ስብከቱ ከቱልቀ ጳጳስ ቅዳሴ ላይ ይጠራል እኚህ አሁን አዲስ ናቸው ምትጠሩት መጀመሪያ ያሉት ናቸው ምትጠሩት የት ቤትስ ነው መገበው ህዝቡስ የኔ አባት የሚሉ የትኛው ነው ይሄ ከፍተኛ የሆነ ስተት ነው ስለዚህ መንግስት አሁን ቁጭ ብሎ ቅዱስ ስኖዶስ ውሳኔ ሰጥቶ ነገሮችን መስመር እስኪያዝስ ድረስ እነዚህ ምደባዎችን እነዚህ ይሄ ኪዮስ ሊፈጥሩ ችግር ሊፈጥሩ የሚችሉ ጉዳዮችን መንግስት ይከታተለው ምክንያቱም ስኖዶስ ይወስናል እንጂ አባቶች በተወሰነው ውሳኔ ላይ ህግ ማስጠበቅ ደግሞ መንግስት ዶግማውን ውስጥ አይመለከተውም ቀዱና ውስጥ አይመለከተውም እና ቡነ ሳይሮ ልክ ነው ልክ አደለም ማለት አይችልም የዚህኛው ልክ ነው ልክ ማለት አይችልም ምክንያቱም ቀዱና ቤተክርስቲያን አለ እሱን ምፈታው ህግና ደንብ ስርዓት ነው ግን ከዛ ውጭ ያለውን ህግን የማስጠበቅ ጉዳይ መንግስት ስራ መስራት አለበት ነው የቅዱስነታቸው መልእክት ሶስተኛው ያስተላለፉት መልእክት ህዝቡ ምመኑ በየቦታው ቤተክርስቲያን ሊጠበቅ ነው ይሄ ደግሞ ከመመናን የምጠበቅ ነው ይህን በተለይ እዚኛው ላይ ወደ አንድ ትልቅ ምመናን አሁን በጣም ግራ ተጋብቷል ከያቅጣጫው የሚሆነውን የገባውም ያልገባውም አለ አንዳንዱ የተሾሙ አባቶች ችግር ይፈቱልናል ብለው ደስታ የገለጡም ሰዎች አሉ ይሄ ደግሞ አይ ቤተክርስቲያኒቷን አደጋ ውስጥ ይገባሉ ብለው ምመኑ ተረጋግቶ ምክንያቱም እግዚአብሔርን እያመለቀ ትላንት ከሚሄድበት መንገድ ላይ የመከለከለው ነገር የለም ትላንት የምጠራውን እግዚአብሔር እየጠራ በትላንት ነው ክርስቲያን ውስጥ እያስቀደሰ የመጨረሻውን የቤተ የበላይ የሆነውን የቅዱስ ስንዶስን ውሳኔ በትግስት መጠባበቅ ያለበት እምናን መስራት ያለባቸው ትልቁ ስራ ይሄ ነው ይህን ነው ጠብቁ ቤተክርስቲያናችሁን ማለት ተረጋጉ በያላችሁበት ቁሙ ሁኔታውን ስንዶሱ ተጠርቷል በውጭም ባሉ አባቶች ይመጣሉ ጉዳዩ በጥልቀት ይታያል በስፋት ይታያል ውስጡ ምን አይነት ክፍተቶች ነበሩ ምንድነው የተፈጠረው እንዴት ነው መፍታት ያለብን አሁን አባቶቻችን እኔ ቤተክርስቲያን ፈተና ስገጥማት የመጀመሪያ አይደለም የመጨረሻውም አይሆንም ከባድ ነው አሁን ዝም ብለን እንደምናውራው ቀላል ፈተና አይደለም ቤተክርስቲያቷ ላይ ይሄ ከባድ ፈተና ነው እነዚህ አባቶች ወደ መጨረሻው ደረጃ ሄደው ተስማምተው ቁጭሎ በሰከነ መንፈስ ችግሩን ይፈታሉ የሚል እኔ እምነት አለኝ እንደ አንድ ክርስቲያን እንደ አንድ ልጅ ስለዚህ ይሄንን መመናን አሁን ቀድመው በመወጋገዝ መንፈስ በመሰዳደብ መንፈስ ጎራ በመለየት መንፈስ የሆነ ጥግ በመያዝ መንፈስ መሄድ የለባቸው ቁጭ ብለው ቅድም እንዳልኩ አንድ መንበር ነው ያለን ኦርቶዶክስ ቤተክርስቲያን መንበር አንድ ነው አንድ ሰኖዶስ ነው ያለን አንዲት ቅዱስ ቤተክርስቲያን ነው ያለን እቺ ቤተክርስቲያን አሁን ባለው በምትመራው በቅዱስ ሰኖዶስ በመቀመጫው መንበረ ፓትራሪክ ቅድስተ ቅዱሳን ማርያም የሆነ ቅዱስ ሰኖዶስ አለ በዛ ቅዱስ ሰኖዶስ የሚወሰነውን የመጨረሻውን ውሳኔ መጠበቅ ነው ያለበት ቀድሞ መተቸትም መሳደብም የተሾሙ አባቶችን ገበና እያወጡ እገሌ እንዲያርጓል እገሌ እንዲያርጓል ማለትም ለቤተክርስቲያኒቷ አይመጥም የሄዱበት መንገድ ልክ ነው ልክ አይደለም እዛ ውስጥ ችግር ያለባቸው ቅድም ነገር ነሻሉ አንድ ሰው ለመሆን ስለመሆን መኖክሲክ መሆን ያለበት ንፃሐውን ጠብቆ እንጂ ያገባ የወለደ ጳጳስ መሆን አይችልም በዛ መንገድ ወደ ብስና የመጣ ሰው ካለ ቅዱስ ልዶስ አያሳልፉም ኦርቶዶክስ ያልሆኑ ከሌላ እምነት እንደውም የቅዱስ ልዱስ በምንፍቅና ጭምር በጥርጣሬ ያገዳቸው ሰዎች ተሹሟል ብሎ ነው ሚዲያው ላይ እየጫዋል ይሄ ካለ ኢትዮጵያ ክርስቲያን ውስጥ እንዲህ አይነት ጳጳስ ሊኖር አይችልም ስለዶሱ ይሄን ሁሉ ያያል ይሄን ሁሉ ያጠራል አጥርቶ የመጨረሻ ውሳኔ ይሄ ነው ስንል ምመናን ደግሞ ቤተክርስቲያናችን የወሰነችው ይሄ ነው እነዚህ አባቶች የተሾሙት ውስጥ እኮ ሀያስድስት ተሾሟል ሀያስድስቱ ስድስቱን ተቀብዬ ሀያውን ትቻለሁ ልል ይችላል ስለዶሱ ሁሉንም ትቻለው ልል ይችላል ስኖዶሱ ሁሉንም ተቀብያ ይችላል ስኖዶሱ ስኖዶሱ የሚወስነው እኛ ቤተክርስቲያን ስኖዶስ በመንፈስ ቅዱስ ይመራል ብለን ስለምናስብ ስወስድ ወስዶ ህጉን በጠበቀ መንገድ እነዚህን አባቶች ሾሜ መድብ ያለው ስል ያንን ወስደን ተቀብለን ማስተናገር ከዛ ውጭ ግን ቀድመን አየር ላይ የምናውላቸው ነገሮች ኪዮሶችን እንዳይፈጥሩ ልዩነቶችን እንዳይፈጥሩ እኛ አንድ ነገር እናምናለን በተረጋጋ መንፈስ አባቶቻችን በሰከነ መንፈስ እችንም የተከፈተችውን የፈተና ቀዳዳ አሳልፈው ምመናን እንደ ትላንትናው በጋራ ልዩነት የተስተናቸውን ወደው የሚሄዱበት ምክንያቱም ውሳኔዎቻችን ምመናንን መከፋፈል የለበትም ውሳኔዎቻችን ቤተክርስቲያነቷን አደጋ ላይ የሚያመጥል መሆን የለበትም ይሄንን በተለይ ሶሻል ሚዲያው ላይ በብዛት የምናየው ብዙ አንዳንዱ ስሜታ የሆኗል እንዴት የተሰማዋለ ብዙ አይነት ሰው ስላለ ተረጋግቶ የቅዱስ ንብሉስን ውሳኔ እየጠበቀ መልካም እንግዲህ ጥምቀትን ካከበረን እንግዲህ ማግስት ላይ ያለ ነው ሁድ ቅዳሜ ለት ነው እየጨረስነው ጥምቀትን አክብረን እንግዲህ ከዛን እሁድ ለት ነው ይህንን መግለጫ ጠዋት ላይ እየሰማ ነው ጥምቀት በተከበረ በማግስቱ ይህንን ነገር እንዲወጣ ማድረጋቸው ከኋላው ድብቅ አጀንዳ አለው የሚሉ ሰዎችም አልጠፉም እና ምን አይነት አጀንዳ ያለው ይመስሎታል እውነት ድብቅ አጀንዳ አለው ወይ እኔ ቅድም አንዳንድ ወንድሞች በራሳቸው ፌስቡክ ገጽ የጻፉ አሉ ይሄ ስመት ልኖር እንደሚችል እኔ በግሌ አንድ ጳጳስም ስናወራ ያኮረፉ አባቶች አሉ እየተከደበት ያሉት አንዳንድ መንገዶች ላይ ጥሩ ያልሆኑ ነገሮች አሉ መፍትሄ የሚፈልጉ ነገሮች አሉ የሚሉ ነገሮች አሉ የጊዜ ጉዳይ የታይም ጉዳይ ጥምቀትን ከጥምቀት ጋር እያይዞ ነው ፐርፐዝ ሌላ ጉዳይ አለብ እኔ በጥልቀት አላቀም ይ ከጥምቀት ጋር በምን መንገድ እንደተገናኝ ግን አንድ ወንድማችን እንደም ከስድስት ሳምንት በፊት ስድስት ልቃነ ጳጳሳት ስልክ ደውዬ እንዲህ አለ ብዬ ተናግሬ ነበረ አንድም አባቶች ጆሮ ሰጥቶ አልሰሞኝም ቀለል አድርጎ ነው ያዩት እውነት ለመናገር እነዚህም አባቶች ተጠያቂዎች ናቸው እነዚህ አባቶች ተጠያቂ የሚያደርግ እንዲህ አይነት ነገር ሲሰሙ ምንድን ነው ምክንያቱም ከአባቶች በላይ እርስ በርስ ከነርሱ እርስ በላይ በርስ በላይ በመናን ውስጥ ገብቶ ያንን ሀሳብ ማንሳት አይችሉም ያንን ይዘው በደንብ መወያየት ይችሉ ነበር ይሄ ችግር ወደ ስመት ሳሄድ ቀድሞ ውይይት ተደርጎ ቢሆን ኖሮ ለቤተክርስቲያነቷ ተረፉ እሱ ነበር የተሻለው ምክንያቱም ለመሾም ያሰቡትን አባቶች አቅርበው በጋራ ስኑዶሶ አይቶ መልምሎ በጋራ የምትደረግ ስመት ሌሎችሳይቷ ሌልናም ከፍተኛ ጥቅም ነበረው አሁን በጎን የተሾመ ሰው ምመናንም ጋ ሲሄድ እኮ ያለው ቫሊ ሙሉ አደለም መመናንም ጋር ያለው ከበሬታ ሙሉ አይሆንም በሌላ መንገድ መጣ ነው አሁን እየተወራ ያለውን እየሰማነው የግል ገበና ጭምር ነው እየተወጣ ያለው ስለዚህ ያ እንዳይሆን ቀድሞ ዲስከስ ተደርጎበት ቢሆን ኖሮ ጥሩ ነው ታይሚንጉ ግን ጥምቀት ባለፈ ሁድ ብዙ የተወጡበትጥምቀት ለያዙት አጀንዳ ነበር እና እሱ ሳይሳካላቸው ሲቀር በዚህ በሹመቱ መጡ የሚል ነው እግዲህእሱ ግዚሔር በሚያቀው ድቴል ነገሩን አላቀም ግን ትኖቹ ጥቅምት ላይም ታስቧል ስባል ነበር ስወራ ነበረ የሆነ ሰዓትም ስወራ ነበረ የጊዜ ጉዳይ አመሻሽቶ የመጣ ጉዳይ ነው እንጂ ድንገት መጥቶ ከጥምቀት ጋር ታቅዶ አይደለም ጥቅምት ላይም ተወርቶ ነበር ቀድሞም የተወራበትም ጊዜ ነበር ልሾም ነው እንደዚህ ሊሆኑ ነው ከዚህ በፊትም በፊት እንደዚህ ልዩነቶች የተሰሩ ስፈጠሩ ያንም የጳጳስ ስመት አለ ጭምር ስባል ነበር ያ እየተደመረ እየተደመረ የመጣና አሁን ላይ የደረሰ እንጂ እንግዲህ የተደራጀና እውነተኛ የሆነ መረጃ ያለው ሰው ካለ አላቅም እነ ግን ከጥምቀት ጋር ፐርፐዝ የተገናኘ ነገር የለውም ተመሻሽቶ ጊዜውን ቦታውን አመሻሽተው ከሁሉም ነገር የተናገሩትን ጊዜ ብዙ ጊዜ ጠብቀን ነበረ ብዙ ጊዜ ጠብቀን ነበር መልስ ስላጣን ነው ስለዚህ የታይሚንጉ ጉዳይ እኔ ጥምቀትም ጀርባ ይሹሙት ጥቅምት ላይ ሹመቱ ነሐሴ መጨረሻ ላይ ይደረግ ኤጲስቆጶሳት በኢትዮጵያ ውስጥ ቁጥራቸው ብዙ የሆኑ ያለ ቅዱስ ንዶስ እውቅና ተሽሟል ይሄ አዲስ ታሪክም ጭምር ነው ለቤተክርስቲያን መልካም እንግዲህ አሁን ላይ በጣም ሶሻል ሚዲያው ላይ እየተዘዋወረ ያለ አንድ ነገር አለ የአባ ከሶስቱ ሸዋሚዎች አንዱ ማለት ነው ከአብራካቸው የወጣ ልጅ አለ ሁለተኛ ደግሞ በእጃቸው የሰው ነፍስ ጠፍቷል የሚሉ መረጃዎች አሁን ላይ በጣም እየተስተዋሉእና ፌስቡክም ላይ የተለያዩ ሶሻል ሚዲያዎች ላይ እየተዘዋወሩ ይገኛሉ እዚህ ጉዳይ ላይ እርሶ ምን ይላሉ ዚያስትልን ብፁ ሳቢሮስን እኔ ረጅም ጊዜ በፊት አውቃቸዋለሁ ብፁ አቡነ ሳቢሮስ ወደ ጵጵስና ስመጡ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቅዱስ ስኖዶስ ከስር ጀምሮ መልምሎ አይቶ ለጵስና ይበቃሉ ብሎ ነው ለጵስና ያመጣቸው ምክንያቱም በዚያን ጊዜ ልጅ ብኖራቸው የተባለው ልጅ ማለት ነው በዚያን ጊዜ ልጅ ብኖራቸው ያኔ ለጵስና ስቀርቡ ነበር ይሄ ዶክመንት መውጣት የነበረበት ምክንያቱም ጳጳስ ከሆኑ በኋላ ኖሮ ከሆነ ልጅ ማለት ነው ሶሻል ሚዲያ ላይ ልጅ ኖሮ ከሆነ ጵስናው ላይ መውጣት ነበረባቸው ይሄን ምልሽ ለምን መሰለሽ ጳጳስ ከሆኑ በኋላ ወለዱ እንዳይባል የምናየው ልጅ እድሜ እና እሳቸው ጳጳስ ከሆኑበት እድሜ ጋር አይገናኝም። ምክንያቱም ቆይቷል ከተወለደ ልጁ እሳቸው ጳጳስ የሆኑበት እድሜ እና የልጁ እድሜ ልጁ አሁን ጎረምሳ ነው ስለዚህ ጳጳስ ከመሆናቸው ፊት ነው የወለዱት ማለት ነው በቀረበው ማስረጃ መሰረት አሁን እየቀረበ ባለው ጳጳስ ከመሆን በፊት የተወለደ ልጅ ነው ነው እየተባለ ያለው ይሄን እውነት ይሄ መረጃ ኖሮ ቢሆን ኖሮ ያኔ ልብብስና ስታጩ ይሄ ልጅ አላቸው አይሆንም እኔ አንድ እጅግ በጣም በአጽኖት መናገር መፈልገው ቤተክርስቲያን ውስጥ ምን ተፈጥሯል ብፁ አቡነ ሳይሮስም ስመት መፈጸማቸውን ከህገ ቤተክርስቲያን አንጻር ቅዱስ ዶሱ አይቶ የምሰጣቸው ውሳኔ ይኖራል ጥፋት ነው ጥፋት አደለም ለስንዶሱ ለምንቶ ግን በዚህ መሃል ብፁ አቡነ ሳይሮስ ልጅ ወልደዋል ብፁ አቡነ ገሌ እንዲ ያድርጓል የሚባሉ ለኢትዮጵያ ክርስቲያን የሚመጡ ነው በስመታቸው ስመት በመሾማቸው ያጠፉት እንጥፋት በቀኖና ክርስቲያን መልስ ያገኛል ከዛ ውጭ ግን በእጃቸው ሰው ጠፍቷል እንግዲህ በአንድ ጳጳስ በእጃቸው ሰው ጠፍቷል ትናንት ስመት ስለፈጸሙ ነው ይሄ እየተባለ ይሄ ስመት ባይኖር አቡነ ሳይሮስን አሁን የጻፉ ሰዎች ሁሉ ብፁ አባታችን እያሉ መስቀላቸውን የተሳለሙ ነበር የነበረው ስለዚህ የፈጸሙት ስህተትን ቀኖና በመጣስ ብቻ ነው መነሳት ያለበት ቀኖና ቤተክርስቲያን ብፁ አቡነ ሳይሮስ ጥሰዋል ቅዱስ ኖዶሱ ቀኖና የተጣሰው ቀኖና አይቶ ልክ ነው ልክ አደለም ውሳኔ ይወሰድባቸው ነው ማለት ያለበት እንጂ እኔ አንዳንድ ጊዜ በኦርቶዶክሳዊ ልልና ኦርቶዶክሳዊነት እውነት ነው ሌልናዋም ከፍተዋም እውነትን ዛ ነው የምትሄደው ስለዚህ ትላንት ያልነበረ እሳቸው እንግዲህ ከሆኑ ከዚህ ረጅም አገልግሎት ዘመን ውስጥ እንዲህ አይነት ነገር ስነሳባቸው ሰምቼም አላቅም ሰው መግደል በእጃቸው ሰው መሞት ብዙ ጊዜ ንጹ አምነ ሳይሮስ የምነሱት ከብሔር ጋር ተያይዞ የአንድን ብሄር ውግንና ይቆማሉ በሚል እንጂ በዚህ ስነ መግባር እግዚአብሔር በሚያውቀው ሰብቻ አላቀም መልካም እንግዲህ እንደ መጨረሻ ጥያቄ ይሆንልኝ እነዚህ የተሾሙትም ሸሚዎቹም እንግዲህ በቤተክርስቲያን ቅኖናና ዶግማ መሰረት የሚደርስባቸው ቅጣት አለ ብዬ አስባለኝ እና ምንድነው መፍትሄው አሁን ምንድነው መደረግ ያለበት ሊቀጡስ ይችላሉ ወይ የቤተክርስቲያኗ የራሷ ህግ አላት ብዬ አስባለሁኝ እና በቤተክርስቲያኗ ህግ መሰረት እነዚህ ሰዎች ምን ይደርስባቸዋል በሚቀጥለው እግዚአብሔር ስጥልን እንግዲህ በቤተክርስቲያናችን ቅድም እንዳነሳውልሽ ህገ ቤተክርስቲያን ና የስርዓት መጽሐፍቶች አሉ አንድ ሰው ለምሳሌ አንድ ጳጳስ ከጵጵስናው የሚሻረው ምን ሲሆን ነው የተቀመጡ መስፈርቶች አሉ ጳጳስ ብቻ አይደለም ፓትሪያሪክ ከፓትሪያሪክነቱ የሚወርድበት መስፈርቶች አሉ ብላክ እንድይት ተጽፎ ተቀምጧል ብፁ ብነ ሳይሮስ ብፁ ብነ ዜና ማርቆስ ብፁ ብነ ኡስታቴዎስ ሌሎችም ብፁን አቦለ ጳጳሳት እንደየጥፋታቸው ጥፋታቸው ቅዱስ ስኖዶስ ነው ጥፋት ነው አይደለም ብሎ የሚወስነው ምን ይዞ ቀዶና ቤተክርስቲያን ይዞ በቀን ሁለት ክርስቲያን ቅድም እነሱ ያነሷቸው ሶስት ነጥቦች አይረሱም እነዛ ሶስት ነጥቦችን ይዞ መሾም ይችሉ ነበረ ስለዶሱ መሾም አይችሉም የሆነ ከሆነ የሰለዶሱ ከስርዓት ቤተክርስቲያን ከህግ ቤተክርስቲያን ከእነዚህ ከስርዓት መጽሐፍ ያይና አይችልም ይሄንን ያደረገ አባት ቅጣቱ ምንድን ነው ለዛ የተቀመጠ ቅጣት ክነታቸው የሚያዝ ነው ለተወሰነ ጊዜ ከአገልግሎት ማገር ነው ጥፋት ሆኖ ሲገኝ የጥፋቶቹ እርኬን ጭምራላቸው በዛ እርከን መሰረት ስኑዶ ይወስናል። ተሿሚዎቹ ሰር ተሿሚዎቹ ኤጲስቆጶሰነት የተሾሙት ሰዎች ተሹመዋል አሁን ኤጲስቆጶሳት ተብሎ የሚጠሩት ሪኮግኔሽኑን ከቅዱስ ንዱስ ያገኙ ነው ቅዱስ ንዱስ አይ እኔ በፍጹም ለእነዚህ ሰዎች እውቅና አልሰጥም ምክንያቱም መንበሩ አለ ፓትራሪኩ አለ መንበሩና ፓትራሪኩ ያንን ወስደው አይ የተፈጠረው የቀኖና ጥሰት እንዳለ ሆኖ በዚህ በኩል አስተካክለ ነው እንቀበላለን በዚህ በኩል ይሄ የስንዶስ ውሳኔ ነው የመጨረሻ ውሳኔው ላይ ነው አሁን ውሳኔው ይሄ ነው ብሎ የምናገረው ምንድነው ቀኖና ቤተክርስቲያናችን ነው የተጻፈ ስለሆነ ከዛ ውጭ ያንን ቀዶና ቤተክርስቲያን የምናገረውን ውሳኔ ሸሚዎችም ተሸሚዎችም የመቀበል ግዴታ አለባቸው በቀዶና ቤተክርስቲያን ላይ ያለውን እነዚህም በዚህም በኩል ያለው የቅዱስ ልዶስ አካል ያለ ቀኖና ቤተ ምንም አይነት ነገር መውሰድ አይችልም አይፈቅድለትም የስንዶሱም ልዕልና ይ አይፈቅድለትም በቀኖና ቤተ ክርስቲያን መሰረት እ የተወገዙ አሉ ቤተክርስቲያናችን መናፈቅ ናቸው ላይ ያወገዘቻቸው ከጳጳስ ደረጃ አሉ በቀኖና ክነታቸው ተይዞ ትንሽ ቆቶ የተመለሰላቸው አሉ እነዚህ እንደ ጥፋት ደረጃቸው ታይቶ ይደረጋል ከዛ ውጭ እንደ መፍትሄ መሆን ያለበት ይሄ ስመት ተፈጽሟል ይሄን ስመት ሶስት ኤጲስቆጶሳት ፈጽሟል። እነዚህ ሰዎች ኤጲስቆጶሳት ተብሎ ተጠርጧል የተሾሙት ሰዎች ቅዱስ ሎዶስ ምንድን ነው ማድረግ ያለበት እኔ እንደ አንድ የቤተክርስቲያን ልጅ የእኔ የምታየኝ ቢሆን ቢሆን አንደኛ የመመናንን ሰላም መጠበቅ ነው ሶሉሽኑ ሁለተኛ የቅዱስ ሎዶስን ልዕልና ማረጋገጥ ነው የቅዱስ ሎዶስ ልዕልና ማለት የቤተ የመወሰን አቅም ማረጋገጥ ነው ስለዚህ እነዚህ ሁለቱ ነገሮችን ለማረጋገጥ ቅዱስ ልዶቶ ተሰብስቦ የተሾሙት ብፁዋን አበልቃ ጳጳሳት ለሹመት ያበቃቸዋሉ ይበቃሉ ይህንን ቢያይ ቅዱስ ልዶት ሰዎቹ ይታወቃሉ ትምህርታቸው ይታወቃል ስነ ምግባራቸው ይታወቃል በማህበረሰቡ ዘንድ ያላቸው ቦታ ይታወቃል ማን ምን እንደሆነ ሁሉም ይታወቃል ቅዱስ ልዶሱ ይህን ቁጭ ብሎ ቢያይ መጀመሪያ እነዚህ አባቶች በዚህ ምክንያት ሾመናል የምለው ያስገዳል ያስገድም ይህን ቢያይ አባቶች አባቶች ጠርቶ ምክክር ቢያደረግ ሁለተኛ የተሾሙት አካላት እውነት ተፈቅዶላቸው ይሾሙ እንኳ ብባል መስፈርቱን ያሟላሉ የትኛው አባት ነው የሚያሟላው ማያሟላው ሳ ለይተው የሚያሟሉትን የማያሟሉትን ይበቃቸዋል አታሟሉ ብለው መልሶ የሚያሟሉትን ግን ህጉን በጠበቀ መልኩ ቅድም እንዳለው ክፍተት ላላቸው ቦታዎች ከነዚ ውስጥ የሚያውሟሉትን በጋራ ሆነው በቅዱስ ፓትራሪኩ ቡራኬ መሾም የሚቻልበት ሁኔታ ብኖር የበለጠ ላለውም ሰላም ጥሩ ይሆ ይሄ የነ የግል ምልከተ ነው ቤተክርስቲያነቷም ሰላም ጥሩ የሚሆን ምክንያቱም መሾም የሌለበት ሰው ቅድም እንዳልኩ የሃይማኖት ተጸጽ ያለበትን ሰው ጳጳስ አድርገሽ ህዝብ ላይ ማስቀመጥ ቤተክርስቲያን ላይ በደል መፈጸም ይሄን ስለዶሱ ይህን በደል መፈጸም የለበትም አሉ የተባለ ስለሆነ ማለት እኮ አሁን እየቀረቡ ባሉ በኢንዲቪጁዋል ሊጅ ያላቸው አሉ ብለው ሶሻል ሚዲያ እውነት ነው ውሸት ነው እሱ በማስረጃ በመረጃ ታይቶ መረጃውና ማስረጃው ትክክለኛ ከሆነ አንተ እኮ በሰት ነው ተሾም ዞር ከዛ ደግሞ ሌሎቹ እንዳል አምስት ሀገረ ስብከት አንድ አባት ከሚይዝ አራቱን ለሌላ አራት ሰዎች ተ ብሰጣቸው የተሻለ ይሆናል እና ቅዱስ ዱዶሱ በሰከነ መንፈስ ችግሩን ይፈታል የምል እምነት አለ መልካም እንግዲህ ቀረ መልክት ማስተላለ ይፈልጋሉ የሚሉት ነገር ካለ እግዚአብሔር እኔ ለኢትዮጵያ ኦርቶዶክስ እምነት ተከታይ በመናል ያለኝ መልክት እንግዲህ ቤተክርስቲያኒቷ በየጊዜው በየዘመናቱ ከውስጥም ከውጭም ፈተና ይደርስባታል እነዚህም ፈተናዎች ያላለፈችባት ዘመናት የሉም ብዙ ዘመናት ከዚህ በላይ ፈተናዎች መጥተ ቤተክርስቲያን ውስጥ እነዚህ ፈተናዎች ለቤተክርስቲያን ጌጥ ናቸው ቤተክርስቲያኗ ደግሞ እነዚህን ፈተና ሳታልፍ የኖረችባት ዘመን የለም ስለዚህ ፈተናውን አልፋ ወደፊት ቀጥላ እስከ መጨረሻ ድረስ እግዚሔር መንግስት ድረስ የምታደርስ ቤተክርስቲያን ስለሆነች በየጊዜው የሚፈጠሩ ፈተናዎችን በሰከነ መንፈስ በትዕግስት ማለፍ ያስፈልጋል ከዛ ውጭ ግን ገመና የሚባል ነገር አለ እንግዲህ ተሸሚዎቹ ስልጣንም ፈልጎ ይሁን እውነት የክርስቲያንን ችግር እንፈታለን ብሎ ይሁን ወደ ስመት ስፍራ ሄዷል የነሱን የግል ገመና እያወጣን በየሶሻል ሚዲያው ላይ መልቀቅ ግን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያንን አይመጥንም ኤጲስቆጶሳት እንኳ ባይሆኑ ግማሾቹ በቤተ እያገለገሉ ያሉ ካህናት ስለሆኑ የጥፋት ያጠፉት ነገርም ካለ ቤተክርስቲያን ገመና ሸፋኝ ስለሆነች በዛ አይነት መልኩ በንዴት ሀሳቦቻችንን ባንገል ከዛ ባለፈ ቤተክርስቲያንን እግዚአብሔር ሰላም እንዲያደርግልን አባቶች አንድ ነው ቅዱስ ቤተክርስቲያንም አንድ ሆና እንደ ትላንትና አገልግሎቱ በህብረት በአንድነት እንድቀጥል ምመናን ከምንም ጊዜ በላይ ሁሉን ለምችል እግዚአብሔር ጸሎት ማድረግ እንጂ ብዱን ተለያይተን የገሌ ደጋፊ የገሌ ብለን ሌላ ነገር ውስጥ ከገባን ምናልባት እግዚአብሔር እኛን እየቀጣ ሆኖ እንዳይሆን ጥንቃቄ ማድረግ አለብን እግዚአብሔር ለቤስቲያን ሰላም እንሰጥ ከምንም ጊዜ በላይ ቄሳ ውስጥም ዲያቆናትም አቦልቃነ ጳጳሳትም መላ መመናን ጸሎት ማድረግ የምገባ ጊዜ እንጂ ሶሻል ሚዲያ ላይ ወተን አንዱ አንዱን እየሰደበ አንዱ አንዱን እየኮነነ የምደረግ ነገር ለኢትዮጵያ ኦርቶዶክስ ተዋዶ መፍትሄም አይሆንም ለእኛም ክርስቲያናዊ ህይወት ምንም የሚጠቅመን ነገር የለም በራችንን ዘግተን ጸሎት እያደረግን አባቶቻችን አንድ ሆነው ለቤተክርስቲያን የሚጠቅሙ አባቶችን አንድ ላይ ሆኖ አገልግሎታቸውን እንዲቀጥሉ ምናልባት ቤተክርስቲያንን የሚጎዱ አባቶች ደግሞ ወደ መንበሩ ገብተው ሌላ አደጋ እንዳይደርስም ጭምር እግዚአብሔር ለሱ የሆኑትን እንድመርጥ አስራ ሁለቱ ሐዋርያትን መረጠ ይሁዳ ጠፋ በይሁዳ ፋንታ ማቲያስን ስተኩ ቅዱሳን ሐዋርያት ጸሎት አድርገው ነው ማቲያስ የተገኘውና ጸሎት አድርገን እንደ ማቲያስ ያሉ አባቶች ወደ ቅዱስ ሎዶስ መንበር እንዲገቡ መትጋት ነው ያለብን የምለው እግዚአብሔር እጅግ በጣም አመሰግናሉ መምህር አብይ እንግዲህ የነበረን ቆይታ እጅግ በጣም ደስ የሚል ምዕመኑም ምእመኑም ትክክለኛ መረጃ ያገኘበት ነው ብዬ አስባለሁኝ አመሰግናለሁ መምህር እንግዲህ ከመምህር ይልማ የነበረን ቆይታ ይህንን ይመስል ነበረ የተለያዩ ትምህርቶችንና እውነታውን እንዳያችሁበት ተስፋ አደርጋለሁኝ ለምእመኑ የሚያስተላልፉት መልእክት እንግዲህ ደስ የሚልና ና ስለ ቤተክርስቲያን ብዙ ነገሮችን ያወቅንበት ፕሮግራም ነው ብዬ አስባለሁኝ ስለምታዩንና ስለምትከተሉን እጅግ በጣም እናመሰግናለን የኛ የዩቲብ ቻናል ተከታታዮችም ስለሆናችሁ ከልብ እንዳመሰግናለን እንደተለመደው እንግዲህ ላይክ ሼር ሰብስክራይብ ማድረጋችሁን አዘንጉ መልካም ጊዜ